ገረፈፍ ና ተነስ ተይ እባክሽ ተኛበት የታባን ያለው አንተ ለኔ መንስ ሰላም ፎሎወሮች እንደምናችሁ ዛሬ መጣሁት ኑዛዜ ለናዘዝ ነው የሰው ልጅ መምጫና መሄጃ አይታወቅም የታባህ ማጣመ ንሳሐገው ሞት ቀርባለችና ጥሩን ጥሩ ነገር ስሩ ጊዜያችሁን ተጠቀሙበት እና ኢንስታግራም ላይ ፎሎ በሉ ወዳችኋለሁ ቸረስ አው ቸርሻለሁ ቀንዴ አንዴ ልፖስት ናውጣ ቀንዴ ራሴ ልገንዝ ማንንም እንዲነካኝ አልፈልግም እኔ ማንንም በቃ ሰሰብለት እንዲነካኝ አልፈልግም አዎ ነው እሺ Dear customer, ፍጀመረው እንግዲህ ምንድነው? Your balance insufficient to no recharge are you? ሙሉ አለው አሁን ዙር በል. Dear customer, balance is insufficient to no recharge are you? አሁን እኮ አንድ ሰከንድ በፊት ነገርከኝ. Your balance insufficient to no ሙዩ. ዙር በል በእናት. ዲሲ ሚሊ ትቆርጣው. ካርድ አይደለም ፈልገው ይሄው. Dear customer, your balance has been recharged. Say, አሁን ዙር በል. ሰብራሱ እየተሽቀበጠን አይደለም በቃ ጧት ተነስተሽ ልጆቹን አለባብሰሽ ምሳቃ ቋጥረሽ ቤት አጽድተሽ ግርግዳ አጥበሽ እቃ አጥበሽ ልብስ አጥበሽ ሀብሲ ጥለሽ እንጀራ ጋግረሽ ወጥ ብትሰሪ እኮ ነው ሌላ ምንም ስራ የለም 4 ሰዓት ላይ ወደ መኝታሽ በቃ ሁሉንም ስራ ግን ትሰራለሽ አይደል ግጥም አርጌ ለዘው ምግብ ላይስ እንዴት ነሽ ምግብም አይታወቅንበት ማየል እንዴ እንዴ የፈረንጅ ነሽ ወይ የሀበሻ ነሽ ወይ ወጥ ነሽ ወይ ጥብስ ነሽ ወይ የጾም ነሽ ወይ ፍስክ ነሽ ወይ እንዴ አልጣበይ ቀይ ዋናው ግን ጽዳት ነው ጽዳት ማን ደወልው ይወለሉን እንድንስ ቶቶ ደለይ ካላጸበረቀ ራልቶ አደግሞ እንዴ ልብስ ምናምን ስታጥሪ ልብስ ስትይ ምን ትዛይ ወሰለሽ እንዴ ድሮ አሰሪዎች ያጥብየ ባሰጠው ቁጥር አራንቺ ለጥዳው ከሰማ ባስተው ከመስለኝ ነው ይደብር እንዴ አሁን ምስር ትሰሪ ሽንኩርቱ ተልቀ ይሁን ሳይላጥ አረው በቃ ገቡባቸው ሊረሽናቸው ነው መናል ይገርማል ካምፕያ ለነ ኮሎ ያገር ጣላቶች ሊገሉን አልመጡም ከዛ ይፈጠነ ከካምፖታን ለምሽ ቆፈር ቆፈር አድርገን ዛስተ ተደበቅን ቀና ካልኳናት ትልቅ ነው ሾቱኛል ብዬ አይዴን ታቀል ወዲያውን አንድ አይኔን አውጥቶና አንጨለጸከች ያለው ነው ታመጀምር አንዱ ከተቆሰለ አይኔን ሾቶም አረ ማን ነው ምናብይ አንድ አይኔን አውጥቶና ምናብ ያየንም ሾቶ አርኳ ላይ መዋዋ ተሙት ደሞ ማና ተዋዋ አዋዋ ዋዋ አላቃት አንቺ ግን ማን ስለሆንሽ ነው ከሱ ደምቶኝ? ምን አገባው? አንተ ማለት ደግ አንቺ አቺን እንዴ ብንቂ ነው? ጭራሽ አረ ቆይ ታባክ እሺ ተባባክ ቪዲዮ እኮ ነው ቀረጻ ለዚህ ነው የተቀረጸ አረ ባያሊው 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 ያፈረንት ምንሽ የለውም አባት ይያያቹ አንዴ ቪዲዮ ኩን እኔ ተቀረጻ ነው ሰረኝ ቀረጻ ነው እንዴ በቃ አሪፍ ፊልም ነው አይመቻችሁ አዙ ፊልም ለማስጫን ፈልጌ ነበር ልታስጭኝና ኦኬ በምንድን ነው ማስጫን ይፈልግችሁ በምንድን ነው ምጭኑት እኛ ምንጭ ነው በፍላሽ በሚሞሪ በፍሎፒ ዲስክ በሳን ዲስክ በዲቪዲ በቪሲዲ በቪኤችኤል በዲኤችኤል በማኒግራም በ50 ግራም በዳሃብሽል ሽልሽል እንዲሁም በተጨማሪ ስልክሽ ሚሞሪ ካለው ኦን ዘ ስትሪት ኦፍ ሚሞሪ ፊልሙን ወስደን ቁጭ እናደርግልሻለን ስምሽን ማወቅ ይቻላል ለጊዜው ኤም እንበለው እሺ ኤም ምን አይነት ፊልም ነው የምፈልገው ሮማንስ ሆኖ ኮሜዲ ሆረር ያልበዛበት ዘ ታይታንስ ኦፍ ዘ ጋላክሲ ኦፍ ኤም የሚለውን ፊልም አይተሽዋል? አዎ አይቼዋለሁ እሱ አይተሽዋል? ኦኬ ችግር የለም እንቀጥላለን ዘ ታይታንስ ኦፍ ዘ ማማ ሚያ ኦፍ ኤም የሚለውን ፊልም አይተሽዋል? ረባከ ከታይታንስ ወጣ? እሺ እሺ ዘ ታይታኒክ ኦፍ ዘር ኢዝ ሳምቲንግ አባውት ኤም የሚለውን ፊልም አይተሽዋል? እንደዚህ የሚል ፊልም የለም እሺ ተው በቃ ሄ ርስ ለመሰረ ነው የመጣሽው ሄ ስለ ፊልሞች እኔን ማቀው አንቺ ሄ ፌንታ ሄ ሮበስ እንዴ 12 ሰዓት
ክላስ ተማሮች አሉ ባርል እንዴ? ምን በሰላም ነው? ምንድነው? ታክሲዋን እንዲረከቡኝ ነው። ምን ነው ፈላስፋ? ምን ነው በደና? ከዚህ በኋላ ታክሲ የሚባል ነገር እና እንትሬለት ነዳ ነው። ምናልባት ሄሊኮፕተር ያቆሳምቻለሁ። ባንተ ገንዘብ ታክሲ ገዝቷል እቁብ ይጣጣል ሲሉኝ እንዳልሰማለፍኩ እንጂ ቀድሜ ሰምቻለሁ። ግዴለም ክፉ ነገር ባይናገሩ ካንደበቱ ባይወጣ መልካም። ግዴለም ምንም አይደል ልንገርህ አይደለም የገዛህን ታክሲ አትበላትም ሴኖ ተራክ ይበላሃል። ሄኖክ እኔ ታክሲዋን ይረከቡኝ በቃ። ግዴለም እግዚአብሔር ይስጥልኝ በእውነት እንዲህ በተነኝ እንዴት መድሃኔ ያለ ይበተነ። አሜን አሜን። ሌላ ምንም አልልም። አዎ አየህ ደሃ ሲጠግብ ሰማይ ቅርቡ ይመስለዋል። ዛሬ አንተ ሰውንክና እኔ ላይ ተመጻደክብኝ። ምንም በራይ ካሳንች ሜክሲኮ የነሽ ነብዜ ሜክሲኮ ግቢ ግቢ በራይ ካሳንች ሜክሲኮ የነሽ ማማ ሜክሲኮ ሜክሲኮ ግቢ ግቢ እንደውም አንድ ላይ ሆኖ ብዙዎች በዚህ ታክሲ ተዋውቀው ትዳር መስርተዋል። እኔ ባለ ትዳር ነኝ። እኔም ባለ ትዳር ነኝ። ስለሰው እንቅድጄ የልልበሰው ሂሳብ እያወጣችሁ እንካ 100 ብር ቶሎ መልስ አምጣ። የስንት ሰው ነው? አንድ ሰው። እሷንም ከከፈልክ ብዬ ነው። ረዳት መልሴን ስጠኝ። ኧረ ተረጋጋ። ገና ሁላ እንዴ ተቀበልኩ ባንክ አረከኝ እኮ። ከየት ላምጣ ዝርዝሩ? እኔ ስለምረሳ እኮ ነው። አንተ ብረሳ ነው ያረሳ። ሳንቲም ያዛል። ሳንቲም የመቶ ብር ሳንቲም ልሰጠኝ ነው እንዴ? ኧረ እባክህ አንተ አይደለም ዲጄው። ኧረ እባክህ መልሴን ስጠኝ እንዴ። እኔ ስንት ማስበው ነገር አለኝ። ስለ መልሴ ብቻ አላስብ እንዴ? ኧረ እባክህ ተፋታኝ። እሺ ግማሹን ክፈል ቢያንስ። ሊነድፈኝ ነው እንዴ መቶ ብሬ? ቆይ መልሴንማ አበላኝም። ሄሎ ማሬ፣ ከአምስት ደቂቃ በኋላ ደውይልኝ እሺ። የሆነ የምቀበለው ነገር አለኝ። አንድሮይድ ቀፎ፣ ከአምስት ደቂቃ በኋላ መልስህን ተቀበል በለኝ። ታውቂያለሽ እኔ ምኑ እንደሚያናደኝ? ስወርድ መርሳቴ እኮ አይደለም የሚያናደኝ፣ ከወረድኩ በኋላ የማስታውሰው ነገር እንጂ እኔ ዘጠና ብሩ ጠቅሞኝ አይደለም። ከፈለግሽ እኔ ምሳ ልጋብዝ እችላለሁ። ኩታው እያልኩት እየነገርኩት መልሴን አስረሳኝ። ስንት ቦታ ብላለ ያልኩኝ ሰውዬ። የፍየል ቁርጥ ጀምረናል። ያ ማታ ላይ ነው የጀመርከው? እንዳማከረኝ ጀምረናል ብሎ ይለጥፋል። ኧረ በፈጠረሽ እኔና ግዥኝ ይኸው እንደፈራሁት የምግብ ሜኒው ላይ ቁጭ አደረጉን። የፍየል ቁርጥ ብሎ ይለጥፋል። የሎ ሲለጥፈውና ስሜ በቃች ለምትለውን አስቀረቼ የግመል ቁርጥ ልለው ነው። ድሮም ያንን ግመል ቀልብ አልወደደውም። ተዚህ ይሻላልም እንደሰራን ያ ግመል። እንዲሁም የግመል ዝልዝል ቁርጥ ነው የምለው። የተባልኩት ነገር ምንድን ነው? ብዙ ጊዜ የስጋ ግንኙነት አድርጌ አላውቅም። በጣም ፈራለሁ፣ የራስን ጠብቃለሁ። እስካሁን ድረስ አልተነካካሁት ማለት ነው። ያ ነው፣ ይሄን ይመስላል። አንድ ሰው ወንድ ልጅ ድንግል እንዴት ይሆናል ማለቱም ማሰብም ይችላል፣ ወይ ሊያንሰላስልም ሀሳቡን ጭምቅ አድርጎም በራሳቸው ውስጥ ሊቀየሙም ይችላሉ። ስለዚህ ወንድ ልጅ ካልደፈረ እና ካልተዳፈረ እንደገና ደግሞ ስጋ ግንኙነት ካላደረገ ያ ልጅ ምንም ነገር ከሴት ጋር ስጋ ግንኙነት ካልደረገ ድንግል ይባላል። በዛ ነው ድንግል ያልኩት። ራስን በጣም እስካሁን ድረስ እየፈራሁት ራስን እየጠበኩት ነበረ። ይሄ ይመስላል። አንተ ተርፎ ከቁርስ አልፎ ምሳህን ክትፎ በልተ ጠጥተ ለጤና ሰክተ ገመድ ስትዘል ቁርሱን እሚዘል ህዝብ እንዳለ ታውቃለ። ብታውቅም ቻፓት ለጥም ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ በላንዴ ዴ በላንዴ